እንኳን አሮጌው ዓመት አልፎ ወደ አዲሱ ዓመት ለመሸጋገር ያውም ሰባተኛው ቀን ላይ ዛሬ ቀን ስንት ነው? ስምንት ነው አደለ? እንኳን አሮጌው ዓመት አልፎ እንኳንም ስምንት ቀን አለፈ። አዲሱ ዓመት እንዴት ነው? እስቲ በስምንት ቀን የስምንት ቀን ቆይታችሁ ምን ይመስል ነበር? አዲስ ዓመት አሉ ምን ነው? እኔ በጣም ደስ ብሎኝ ነው ያለፍኩት። ያችኛው ዓመት በተለይ 2014 ትንሽ የምታስፈራ የምታስጠላ ነገር ነበራት አይደለም? ወደዚህ ዓመት እንዳይሻገር እዛው ላይ ቆልፌው ነው የመጣሁትና ደስ በሚል በአዲስ አይምሮ ነኝ ያለሁት። ምክንያቱም ዘመን ተቀየረ ማለት ዘመኑ ይቀየራል። የሚያረጅ ዘመን አይደለም አይደል? የሚያረጀው የሰው ልጅ ነው። ዘመን ይመጣል፣ ይተካል፣ ይመጣል፣ ይተካል። የምናረጀው እኛ ነን። ስለዚህ አስተሳሰባችን አብሮ ታድሷል የሚለው ነገር ላይ ነው መስራት ያለብን። እኔ አስተሳሰቤን በጣም ቀይሬያለሁ። በተለይ ለሰላም ዝግጁ አድርጌያለሁ። እናንተስ ዝግጁ አድርጋችኋል? ለየቤታችሁ ሆናችሁ ይህንን የሰከላ ፕሮግራም የምትከታተሉ ሁሉ እንኳንም ከዘመን ዘመን ተሸጋግረን ሳምንት እንኳን በሰላም አለፍን። እኔ ዘመኔን በሰላም ጀምሬያለሁ። እዚህ ያሉትን በሰላም ጀምሯል። እናንተም በሰላም እንደምትጀምሩት በሰላም እንደምትጨምሩት እርግጠኞች ነን። አስተሳሰባችን ምን ያህል ቀይረናል? አስተሳሰባችን ላይ ነው መስራት ያለብን። አስተሳሰብ ካረጃ ያረጃል። የዛሬ ዓመት የነበርኩት ዛሬ እኔም በዛው መቀጠል ከሆነ አስቸግሮ ያለው እኔ ጋ ነው እና በያላችሁበት አስተሳሰባችንን ቀይረን አስተሳሰባችን አመለካከታችን ቀይረን ለኢትዮጵያ በጋራ የምንሰራበት ዘመን እንዲሆን በድጋሚ ተመኘው። እዚህ ላላችሁም በየቤታችሁ ላላችሁትም እሺ፣ ሳምንታችሁ ምን ይመስል ነበር? ምን አለፈ? ምን እንወያይ? የምንወያየው ነገር አለው የሚሉን አስተማሪ አልመሰልኩም? እንደዚህ እንደዚህ ስል የሆነች አስተማሪ ያለች ማቃት እንደዚህ እያለች ጥያቄ ያላችሁ ምናምን የምትለኝ እና እሷ አልመጣችብኝ፣ ተመችቶኛል፣ ቀጠላለሁ። እናንተም ጥያቄያችሁን ቀጥሉ። ምን አዲስ ነገር አለ የምንወያየው? የለም። ጥሩ ነው ያለው አለ። አትፍራ። አሁን እንደዚህ ስትል ያወጣህ አልመሰለኝም። አውጥተሃል? እስቲ ማውጣት ልየው። አሁን ያወጣኸው አልታያችሁ? ማይክ ጎብ። አሁን ታይተናል፣ ሁሉም አይተውሃል። እሺ እሺ፣ ከስምህ ልጀምር፣ ከዛ በኋላ ወደ ሀሳብ እንሄዳለን። ስሜ ዘካርያስ ቢንያም ይባላል። አልሰማሁም እኮ ጌታዬ። አሁን እሱን የሚሰሙ ተመልካቾች ናቸው እኮ ማይኩ አጠገብ ስለሆነ። ስሜ ዘካርያስ ቢንያም ይባላል። አሁን ሰማችሁት አይደለ? በቃ እሺ እሺ። ዘካርያስ የመጣሁት ከሰፈር ነው። ጎበዝ። አዎ ሁሉም ከሰፈር ነው እኮ። ችግር የለም፣ ሰፈር ምንም አይሰራልንም። እሺ፣ ዋና መምጣት ነው። እንትን አሁን አሮጌው ዓመት አልፏል። አለፈ። በአሮጌው ዓመት ግን ያስቀየምኩት ጓደኛ አለኝ። አረ ግን ዘገየህ አይደለ? እዛኛው ላይ እንደው ቁልፍ አድርገህ ቀብረህ ብትመጣው ጥሩ ነበር፣ ግን አሁን ቢሆን አልረፈደም። ይሄ ራሱ አዲስ አመለካከት እኮ ነው። በጣም አሪፍ። ሳምንት ነው የረፈደብህ። እናካክሳታለን። እሺ ጠጋጋ። እሺ። እና አሁን ይቅርታ መጠየቅ ፈልጌ ነው። በጣም ጥሩ። እሺ። አጥፍቻለሁ፣ ጥፋተኛ ነኝ። አብሮ አደግ ነው፣ ከጓደኛም በላይ እንደ ወንድም የማየው ጓደኛዬ ነው። ኦኬ። እና አስቀይም ያለው ባልሆነ ነገር በቀላል ነገር የሚጣላ ነው። ያው እንደዚህ የሚያደራርስ ነገር አይደለም፣ ግን ያው እሱ ያውራኝ እኔ ላውረው እንደዚህ እየተባባልን ተፋፍርን ያው እስካሁን ዝም ብለናል። ደፍሮ ጥያቄውን ይቅርታ ነው የሚጠይቅ የሚደፍር ጠፍቶ ጠፍቶ አንተ ድርምስምስ አረክና ይቅርታ ለመጠየቅ። ብዙ ጊዜ ይሄ በጓደኝነት መካከል ብዙ መጋጨቶች ይፈጠራሉ፣ ግን ያንን መጋጨት ጊዜ ሳንፈጅ በጊዜው ለመፍታት መሞከር። ምክንያቱም ትንንሽ የሚባሉ ጠባሳዎች ናቸው በኋላ ትልቅ ነገር ላይ ወደ ማፍረስም ወደ መለያየትም ወደ መጥፎ ነገር የሚያደርሰው እና ሁሉ ነገር ሳይቃጠል በቅጠል የሚባሉ እንደዚህ ነው። አባቶች ይህን ተረት ያስቀመጡልን ያለ ነገር አይደለም እና በጊዜ መፍታቱ አሪፍ ነው። አሁንም ቢሆን አረፈደም ቅድም እንዳልኩ። ስለዚህ ይቅርታ የምጠይቀው ማንን ነው? ስሙን መግለጽ ካለብህ በደፈና መቼም አትልም። ማን ነው? ይቅርታ ሲጠየቅ ደግሞ እኛ ኢትዮጵያውያኖች ይቅርታ ስንጠይቅ ከመቀመጫችን ብድግ ከወገባችን ዝቅ ከተቻለ እንደ አባቶች ደግሞ የቀደሙ አባቶች እንደሚያስተምሩ ጉልበት በመሳብ ጥፋታችን ከባድ ከሆነ ከእግር ትጀምራለህ። ሆነ ጉልበት ግድ የለም፣ ከወገብም ቢሆን ጎንበስ ብለህ ይቅርታ ጠይቅ። ልነሳ እንግዲህ እንደፈለግ እንደ ጥፋት መዘን ሚዛን ከባድ ከሆነ ያስነሳኛል ካልክ ተነስ። አይቀላል ነው ለክብሩ ያክል እሺ ደስ ይላል። ስለማከብረው ጓደኛዬ ስለሆነ ስለምወደው ንግ የግድ ነው። እሺ ብሩክ ጓደኛዬ፣ በጣም የምወደው ጓደኛ አለኝ። ይኸው ይቅርታ ጠይቋል። ብሩክዬ እንግዲህ በያ ባለህበት ሆነ ጓደኛ ይቅርታ ጠይቆሃል። እርግጥ ነው አርፍጃለሁ፣ የዛሬ ዓመት ነበር።
ቻምና በ2014 ነበር ይቅርታ መጠየቅ የነበረብኝ። አንድ ሳምንት አሳልፌ በኋላ እንደዛ ቢሆንም ይቅርታ ጊዜው አያረጅምና ይቅርታ ብሏል። ብሩክ ይቅርታው እንደምትቀበል እርግጠኛ ነኝ። እኛ በዚህ በጭብጨባ አጥልቀናል። ዘመኑ የእውነት ይቅርታ የምንጠያየቅበት ያድርግልን። ከአንገት በላይ የሆነ እኮ ነው እየተቸገረን ያለው። ይቅርታ ማለት የትላንትናውን በቃ ከናካቴው አጥፍቶ አዲስ ሰው መሆን ማለት ነው። እና ይቅር እንባባል የእውነት ከልብ የዛኔ ፈጣሪ ይታረቀናል። ከልብ ይቅርታ ስንደራረግ ሁላችንም ፈጣሪ እንዲታረቀ ከፈለግ አንተ መጀመሪያ ከሰው ጋር ታረቅ። እሺ፣ ሌላ ሀሳብ ያለው እንደዚህ እኮ ቆይ፣ ዛቻ ነው የሚመስለው። እንደዚህ ያውጣልኝ። ቅድም እሱ ሳስወጡ አላየም። እንደዚህ በፍቅር ይሁን። ይኸው ማይኩን ተቀበልልኛ። ይኸው በፍቅር ስላልከኝ እኔ ራሴ ይኸው በፍቅር በትህትና በአክብሮት። እሺ እሺ። ያው እኔ ሳሌ ሀብቶም ነው የሚባለው። ሳሌ ሀብቶም። እሺ ማነኝ? እሺ የህግ ባለሙያ ነኝ። እሺ ያው እኔ የሚጠየቁ ጥያቄ ያለፈ አመት ብዙ ኢትዮጵያ ችግር ደረሰብኛ እኛ በኛ አሁን ግን ያለፈው አረጌት አመት አልፎ አሁን አዲስ 15 የሰላም የፍቅር እንዲሆንልን ምኞቴ ነው። እና እኔ የሚጠየቀው ነገር ያው ባለኝ ሙያ የህግ ባለሙያ ነህ? አዎ የህግ ባለሙያ ነኝ። ሰአሊም ነኝ፣ ድራይቨር ነኝ፣ ድራይቨር ሺፈር ነኝ። ሶ ይሄ በኢትዮጵያችን ትንሽ የስራ ጫና አለኝ። ያልሄድኩበት ቦታ የለም። ጠይቃለሁኝ፣ አላገኘሁትም። ምን ስራ? ስራ በየትኛው ነው የምትፈልገው አንተ? ስራ የሚፈልገው በህግም በስዕልም ቢሆን ደስ ይለኛል። ባገኘሁት። በነገራችን ላይ ስዕል እኮ ስራ ይሄ መቀጠርም እንዳይኖርብ ይችላል፣ የቤተ መስራትም ትችላል። ሰርቻለሁኝ፣ ሰርቻለሁኝ። ተሰራዎች አሉ። ብዙ ነው ያለ? ብዙ አለ። አድቨር ተደርጎ የማስታወቂያም ቢዝነስም ስለሌለኝ ትንሽ እይታ ያስፈልገኛል ማለት ነው። አሁን ዛሬ ይዘህ መታል ስዕል አለ? ሞባይል ጋር አሉት። ሞባይል ላይ ምን አለ? አሁን እንደዚህ መምጣት ካልቀረ የሆነ ስዕል ይዘህ ብትመጣ በዚሁ እናስተዋውቀልህ ነበረ። ባዶ እጅን መጣ። ጊዜው አላረጀም። እንደርስበታል። ስቀጥ ስለተን ማነገራኝ እንዴ? አይ የምጠራህ አይመስለኝም። ዝም ብዬ ሳስበው እኔ የሚመስል ስቀልድ ነው። እሺ እሺ። እና ይሄ እድል ቢመቻቸል ደስ ይለኛል። እሺ እሺ። ስለዚህ ስራ መስራት ፈልጋሉ። ለነገሩ በነገራችን ላይ ያነሳው ሀሳብ ትክክል ነው። ያንተ ብቻ ሳይሆን የብዙ ኢትዮጵያውያኖች ችግር ነው ብዬ አስባለሁ። ሰዎች ይማራሉ፣ ዲግሪ ይዛሉ፣ ከዲግሪም እንደገና ይጨምሩና ወደ ማስተርስም ወደ ዶክትሬትም እያተባለ ብዙ ሰዎች ተምረው ስራ ያጡ ሰዎች የበዙበት ቦታ ላይ ደርሰናል። ስለዚህ ይሄ ችግር የሁሉም ችግር ነው፣ የሁሉም ኢትዮጵያኖች ችግር እና ስለዚህ ይሄንን ችግርን በምን እንቅረፍ? ቁጭ ብለን በመጠበቅ ወይስ የራሳችንን ነገር በማድረግ? ከራሳችን የሆነ ነገር ይፈልጋል አይደለም? ተምሬያለሁ፣ የሆነ ነገር አግኝቻለሁ፣ ነገር ግን ያቺ ነገር የተማርኳት ነገር እስከምትመጣ ድረስ ከእኔ ምን ይጠበቃል? እጅ አጣጥፎስ ለምን? ወይዘሮ ትግስት አቤት። እንዴት አደራችሁ? ሰላም። ከፖሊስ ጣቢያ ነው የመጣው። ነው ፖሊስ ጣቢያ በተጠረጠርሽ ወንጀል? ማንን? ቆይ ቆይ፣ ወይዘሮ ትግስት ይልማ። ትግስት ይልማ። ቅርታ፣ ወይዘሮ ትግስት ግርማ። ትግስት ግርማ። ቆይ ቆይ ቆይ፣ አይ መጀመሪያ ሪሴፕሽን ለምን አላስጠራችሁንም? ቀጥታ ለምን ወደዚህ መጣችሁ? ማንስ አስገባችሁ? እኛ ግርግርና ችግር ላለመፍጠር ፈልገን ነው። ቆይ አንዴ፣ ቆይ አንዴ፣ ብርቲ አንዴ ማየ፣ ችግር የለውም። ባለ ጉዳይ ነው የምናወራው እኮ። ላይ ህግ ልታስከብር ነው የመጣው አይደል? ስራ እየሰራ ነው ልግባ? ቆይ ማየ፣ ፈለገ ነገርም ቢሆን እሺ። ቆይ ቆይ ቆይ፣ እኔ ወይዘሮ ትዕግስት ግርማ ነው የምናናግረው። ሲጀመር ሴኩሪቲ ማን አሳለፈች? ሲጀመር አንዴ እኔ ልግባ። እኛ ህግ ባለሙያ ነን። እሺ፣ አንደኛ አንድ ነገር ልንገርህ። የህግ ባለሙያ መጀመሪያ ህግ አክብሮ ነው አይደል ህግ የሚያስከብረው። የህግ ባለሙያ ሲባል ህግ ማስከበር ብቻ አይደለም፣ ህግ የተሰጠውን ህግ እንደ ማንኛውም ኢትዮጵያዊ ማክበር አለበት። የመጀመሪያው አይደለ? የመጀመሪያው ማለት ነው። ሁለተኛ ደግሞ ህግ ለማስከበር ብቻ አይደለም ህግ አስከባሪ ማለት፣ ስራ እየሰራ ነው። ቢያንስ ብጠረጠር እንኳን እንደዚህ አይነት አገባብ ከአንድ ከህግ አስከባሪ አይጠበቅም። እውነቱን ስነግርህ ትንተና እኛ የምንፈልገው ምንም የምንፈልገው ነገር የለም። እውነቱን ነው እየነገርኩ ያለው። በነገራችን ላይ እውነቱን ነው እየነገርኩ ያለው። አንድ ቆይ፣ እኛ ተቋማችን እያንዳንዱ የምትናገሪው ንግግር በህግ ቤት እንደ ምስክር
በተቋማቹ ደንነት ሲባል ሚዲያ ኮ ነው ሚዲያ ላይ እንደነ ተተምደው ሚዲያ ይሁን የፈለገ ጊዜ ሚዲያ ይሁን ወይዘሮ አርቲስት ወይዘሮ ስድስት ግርማ በግ ተጠርጥሮ ነው በግ ተጠርጥሮ በግ ስለምንፈልጋቸው እኮ ፈልግ ስለዚህ ወደ ህግ ወጣ ጌታ አፍርስ ሆነልኝ እንደዚህ በማለት ይሁንና ግን አልገባኝም ማብራሪያ ስለዚህ ነገር አልገባኝም ማብራሪያ አንሰጥሽም ለመለከታት አርቲስት ወይዘሮ ትግስት ግርማ ነው ትግስት ግርማ ትሄዳለች እሄዳለሁ ችግር የለውም እሄዳለሁ አይደለም ቆይ ማማዋ ላይ እንዳለች ይዘናታል አረ ማማዬ ማማዬ ቆንጆ ልጅ ማማዬ ራስ ጋር ወሮቹ ፍራቲ ተበቁ መኪና ዝግጁ ይደረግልኝ አረ ማማዬ ስለዚህ ቆይ ስራት ያጅ ስራት ያጅ በድንግ ቆይ መኪና ዝግጁ ነው በሮቹ ሁሉም ይጠበቁ በድንግ አንድ ብርክ አንቺ ዝም ብለሽ አቃቢ ከመራት ሙሊጌታ አባላለሁ እንኳን ደህና መጣ በህግ ትፈልጋለሽ በተጠረጠርሽ ጉዳይ ሲጀመር ወረቀት እኮ ነው ታስቸግሪ በድንግ ማለት አይደለም ቆይ ፕራንክ ያደረኩት አልገባኝም እኛ ስለ ፕራንክ ምናምን እናቀው ነገር የለም እኛ እንጣና ከኔ ጋር ወንድም ህጋዊ ነው እየመጣው እኛ እኛ ከኒጋናውራ ሳስራን ስራ እኔ መታወቂያ ምን ይሰራልኛል ስለዚህ ማንነት ለሊባት ነው ማንነት እኔ ሁሉ ታስሩኛል እኔ ይደክመኛል እውነት ለመናገር ብዙ መናገር ይደክመኛል አንዴ ዝም በሉኝና ላውራ አንዴ በድንግል ማርያም እንደው በመታመን እኛ ጊዜ የለም ለንገረክ ይወለ ከኒጋናውራ እሱ 11 ቀጥል ስለሷ ጉዳይ እኔ ጋር ይመለከታል ስለዚህ ስራ ይመለከታል እኔ ነኝ የሚመለከታኝ አይመለከታል የቲጂ ኃላፊነት እዚህ እስከመጣች ድረስ እኔ ነው የሚመለከታኝ ከኒጋናውራ እኛ ደግሞ ግለሰቧን ነው ግለሰቧን ነው ልናናግር የመጣ ነው ግለሰቧን ይዘን ነው ስለዚህ ሁሉ ተቀምጦ እንሄድ ነው ያገኛለሁ አይመለከታም ስለዚህ ህግ አስከባሪ ማለት ቢያንስ የተቀመጠ ሰው ማክበር መቻል አለበት እሱን እዛ ሄደሽ ማስረዳት ይችላል ላንተ እየነገርኩ ነው ያለሁት እኔ ለኔ መንገር አይጠበቅም እዛም ጠይቀኝ እዛ ጠይቀኝ በጣም ይቅርታ አንዴ አንዴ በጣም ይቅርታ እዚህ ያላችሁ ደስ አንዴ በቃ እዛ ጋር ውጪ አንዴ አዋራውትነት ተመለሰ አልወጣም ሁለት ደቂቃ ነው ሁለት ደቂቃ እኔ ሰው አከብራለሁ አይገርምሽም ህግ አስከባሪ ህግ ማክበር አለበት መጀመሪያና ሰው ማክበር አለበት ድንግልን ነው ማወራሽ የፈለገ ነገር ይሁን የፈለገ ነገር ይሁን ድብድብ ነው ትፈልጉ አንተ ከኔ ጋር በተጠርጠረ እሺ ስለዚህ ነገር አስረዱኝ ለኔ ስታብ ሄደሽ ለተጣለ ድረስ የፈለገ ህዝብ ምን አንተ ጋር በለኝ በእናት አባክሽን እሺ የሰው አይጨምሩ ምን በቃ እሺ መኪናም ጨምረ ስለዚህ እሺ ስለዚህ ነገር መኪና በራስ ሄድላችኋለሁ መኪናን ተጣጥቆ ሰው ጀምሮ እንዲመጣ አሮ አይደለም ጦርነት ነው ምን ነገር ያ ጠፋሽ እዛ ፖሊስ ጣቢያ ሄደሽ ታስረጃለሽ እኛ መንገር አይጠበቅብንም ቃልሽን እዛ ሰጃለሽ እኮ አንተ ባለፈው አይቻለሁ አይደል እንዴ አሽ ይሁን ነገር ያ ምንድነው ያሰባችሁት ያሰብነው አሁን የመጣልኝ ነገር ነው እሺ የሰባችሁ የሚመለከተኝ ጉዳይ እሺ የመጣነው ከፖሊስ ጣቢያ ነው መጥራይ ዘናት ህጋዊ መጥራይ ዘናት እኔ መርማሪ እሺ ታይ እኔ አቃቤ ህግ ተምራት ሙልጌታ አባላለሁ እንኳን ደህና መጣ ስለዚህ ግን አንድ ነገር ተባበረኝ አለሽ ወይንስ አትተባበሪንም ተባበራችኋለሁ ግን የምትተባበር መጀመሪያ እዚህ የተቀመጠውን ቤት የተቀመጠውንም ሰው ስራ ከሰራው ባል ምክንያቱም ካጎኮሰዳችሁ አይታወቅም ዘመኑ እኮ የእውነተኛ የእውነ የእውነተኝ ህግ ለማክበር አንተ አክራሳ እየተኛ አንተ ረበድ ግዳው ማስከበር አለብን ስለዚህ በጋምላክ እንሞጣት ከቻስ ተባበሪ በጋምላክ ተባበሪ ለህግ ተገዥ ልትቀማት ጋብሽ ልትጎትተን ባልሆነ እጅ ልቀቀኝ እሺ አንዴ ልቀቀኝ አይ እንደሱ አይነት ነገር ላይ አንደራራ ሰው ሰበና የመንካት ፍላጎት የለኝም እንዴ እኮ ህግ አስከባሪ ሰውን ያከብራል አያከብርም የምትሰሩት ለህብረተሰብ ነው አይደለ ለህብረተሰብ ነው አይደለም የምትሰሩት ስለዚህ እዚህ ጋር የጀመርኩትን ነገር ልጨርስ ኤኒ ታይም ጠይቁኛላችሁ አሁን ምጠይቀኝም በኋላ ምጠይቀኝም አንድ ጥያቄ ሊሆን ይችላል ይሄን ጥያ ይሄን እዚህ ጋር ያለውን ስራን ከሰራ በኋላ እዛ ታስረጃለሽ እያንሻለ ነው እሱን እዛ ታስረጃለሽ ይሄን ተጠቋም ነው ይሄን ተጠቋም ደግሞ መበጥበጥ አንፈልግም ይበጥበጥኩ ኦሮ ባቆም ነው ይበጥበጥ ይያርሻል ያንቺ ስነ ምግባር ነው ስለዚህ እኛ ጋር ይሆነን እስከመጣን ድረስ ለህግ ተገዥልን በህግ በኩል ወደ ህግ እሺ ሂዱ እመጣለሁ አንድ ሁለት ደቂቃ በፍጹም እንደሱ ብሎ ነገር የለም በፍጹም ምን ካለብን አብረን ነው የምንሄደው ሳጅን ያዘው እንዳትይዘኝ ድንግል እንዳትይዘኝ ስርዓት ከሆነ በህግ አግባብ
ለግ ተገዝ ይሆንሽ ህዝብ በተቀመጠበት ብዙ ባንጨቃጨቅ ይችላል። ጊዜያችንንም ስራችንንም ተባበሩና በቃን ተባበሪ ተባበሪ ከበላይቻችን እየሰጠነን ትዛዝ ማስከበር እሺ ትንሽ ደቃው ይታገሱን አንታገስም አንታገስም ስራ ነው እዛ ብዙ ስራ አለብን ተባበሪ እሺ ቴንክ ዩ ኒ የህግ ሰው ነው አይመለከትም እኛ የፈለግነው ግለሰብ ነው ወይዘሮ አርቲስት ግርማ ሲጀምር አንተ ቆይ ባለፈው ምንድነው ያልከኝ እዚህ አይደለም ቆይ ሞተረኛ ማማም ሰተን ነበር ሁሉ ያስከ ነበር ባለፈው ማለት ነው ያለ ነገር አዎ እኮ ይዘነኝ ያየው ለከነ ልብሱ የለበስከው ሁሉ ኦ ስለዚህ እባክሽን እባክሽን ተባበሪ እንዴ በህግ አምላክ እስቲ ሆነብ አንዴ በህግ አምላክ በህግ አምላክ ካሉ አባቶች በህግ አምላክ ነው አንዴ በህግ አምላክ አንዴ ይሄን እስከጨር እንዴ አትጨርሽም ስለዚህ እሺ አትጨርሽም ይቅርታ በጣም ይቅርታ በጣም ድንግልን ነው እምላችሁ ማለት አንድ ነገር ግን በየሚሄድ ፈልጋለሁ 10 ጊዜ ማለት አትሽም አይደለም ህግ አስከባሪ ህግ ማክበር አለበት የመጀመሪያው ነገር እሱን እዛ ሄደሽ ላንተ ነው መነገር ህግ ያላከበርከው አንተና ፖሊስ ጣቢያ ሄደሽ እሱን ታውቃለህ እሄዳለሁ ና በቃ በድንግል ማርብ ምንድነው ፍራንክ ተደርገሻል በጣም ይቅርታ እናመሰግናለን ሁላችሁም ትንሽ እስቲ ስሜቷን እንወጣው ብለናል ለምን እየሰራችሁ ወንጀል የለም ገና ፍራንክ እናድርጋት ብለን እየመጣ ነው ዲዲኤ ለተፈጠረው ነገር በጣም ይቅርታ እንጠይቃለን የእውነት ይቅርታ እንጠይቃለን በጣም የምናከብርሽ በጣም ስርዓት ያለሽ ከሰከላ ቶክሾ ውጪም በመሰሪያቸው ስራዎች በጣም እናከብርሽና ልንኮራብሽ የምንችል አርቲስት ልጅ ከዚህ ነገር ነፃ ነሽ ግን ፍራንክ እናርግሽ ብለን እየመጣ ነው አዋካችሁ እሺ በነገራችን ላይ ምንም አይነት የፍርድ ቤት ማዘዣ ወረቀት ይዘናል መጣንም እንዴት ይታለ አምጡት ብለሽ እንኳን ብታዩ ኑሮ ግን አውቀን ነው ለሷ የሰጠናትኛም ወረቀቱን ምክንያቱም ካየሽው ስለዚህ ሶሪ እሺ አመሰግናለሁ እሺ አመሰግናለሁ አይ ሳቂም ስለማይመጣ ነው ድንግልን በቃ ለማንኛውም እነስ ለምናገር እኔ አዙሮኛል ይሄ እዚህ ጋር ባለፈው አስተዋውሳለሁ እዚህ ጋር ተቀምጦ ነበርና የፊደል የኢትዮጵያ ፊደል የለበሰና ስለ ሞተረኞች ጥያቄ የጠየቀኝ ሰው ነውና ወይ የዛኔ ፕራንክ ሊያደርገኝ ነው ወይ ማለት ይሄ ሊሰልለን የመጣ ማለት ነው ሳይው እሱን ይመጣልኝ ከነ ፊደሉ አይምሮስ ተቀርጾ ስለነበር ማለት ነውና ስለዚህ የዛኔ የመጣ የሆነ ነገር ሊወስድን የመጣው ማለት ነው ግራ ተጋባው እውነት አዙሮኝ ነበር ብርክቲን ላገኘሽ እውነት ላገኘሽ በቃ እኔ ድንግልን ከዚህ በኋላ አላወራም አሁን እንግዶች አሉ እንግዶቹን በቃ ማን እንደሆኑ አብረን እናያለን በቃ እውነት አክሩፍ ያለው